ሰላም ጤና ይስጥልኝ። የዚህ ቻናል ቤተሰብ የሆናችሁ የዚህ ቻናል ቤተሰብ ያልሆናችሁም ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ መሆን ይቻላል። ዛሬ ይዤላችሁ የመጣሁት የኮምፒውተራችንን ሴሪያል ነምበር እንዴት አድርገን ማወቅ እንደምንችል ነው። ስታርት እነካና ሲኤምዲ ብለን እንጽፋለን። ከዛ ራይት ክሊክ እናደርግና ረን አስ አድሚኒስትሬተር ነው የምንለው። ኦኬ። ከዛ ደብሊው ኤምአይሲ ስፔስ እንሰጠና ከዛ ቢአይኦኤስ ባዮስ ከዛ ስፔስ ጌት ጂኢቲ ስፔስ ሴሪያል ነምበር ነው የምንለው። ስፔስ የለውም ሴሪያል ነምበር የሚለው ጋር እና ከዛ ኢንተር እንለዋለን። በዚህ መልኩ የኮምፒውተራችን ሴሪያል ነምበር በቀላሉ ማወቅ እንችላለን ማለት ነው። እንግዲህ በቀጣይ በሌላ የቴክኖሎጂ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት መልካሙ ሁሉ እመኝላችኋለሁ።